ሰላም ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? ህይወት ኑሮ እንዴት ነው? እየበረታችሁ እንዳላችሁ እምነቴ ነው። በእግዚአብሔር ቃል እየጠነከራችሁ ነው። ጥናቱንም ብዙዎቻችሁን እያየሁ ነው። በብዙ ሰው ነው አሁን ጥናቱን ሸር እያረጋችሁ ነው። ትልቁ ያን ነው። ሸር ማድረግ ማለት መከፋፈል ለሌላ ሰው። ይህን ቴክኖሎጂ እግዚአብሔር ሰጠን። በዚህ እግዚአብሔር በሰጠን ቴክኖሎጂ ደግሞ እግዚአብሔርን እናገልግልበት። ሰዎች ለርክሰት ይጠቀሙበታል። ቴክኖሎጂው እሳት ነው። እሳት ማለት ነው ያቃጥላል፣ ወይም ደግሞ እናበስልበታለን፣ እንጠቀምበታለን። እሳት ጥሩ ነው፣ እሳት ደግሞ መጥፎ ነው። በጥሩ ሁኔታ ከተያዘ ቴክኖሎጂ በጣም እጹብ ድንቅ ነው። አሁን እኔ ከእናንተ ጋር ከዚህ ቤት ላይ ቁጭ ብዬ ከእናንተ ጋር የምገናኘው ከእናንተ ጋር የእግዚአብሔርን ሐሳብ ሸር የምናደርገው በምንድን ነው? በቴክኖሎጂው ነው። እግዚአብሔር በከፈተልን በር ነው። ይህ ደግሞ እጅግ በጣም በጣም ተገቢ ነው። በጣም ጥሩ ነው። እግዚአብሔር ያደረግልን ነው። በዘመኑ ፍጻሜ ርክሰት ሲበዛ፣ ኃጢአት ሲበዛ፣ በተለያዩ ቦታ ያሉትን በዓለም ዙሪያ በአራቱ የዓለም አቅጣጫዎች ያሉትን እግዚአብሔር እየጠራ ያለበት ጊዜ በእንደዚህ አይነት መንገድ ነው። አሁን በየትም አገር ሂዱ፣ በቴሌቪዥን፣ በሴልፎን፣ በሁሉ ነገር ማግኘት ይቻላል የእግዚአብሔርን ነገር። ክፉውም ደግሞ በዛም ልክ ይጠቀምበታል። ስለዚህ ይህንን አጋጣሚ ተጠቅማችሁ ሌሎችን ወገኖቻችንን ልንደርስ ይገባል። ወደ ወገኖቻችን አስፈላጊውን እርዳታ ማድረግ፣ ለወገኖቻችን አስፈላጊውን ጸሎት ማድረግ፣ ለወገኖቻችን አስፈላጊውን ምስክርነት ማካፈል፣ መመስከር፣ እንደዚሁም ደግሞ ትምህርቶችን በእንደዚህ አይነት እኔ እንደማዘጋጃቸው ያሉትን ትምህርቶችን በተለያዩ ቦታ ደግሞ የምታገኙትን ጥሩ ነው የእግዚአብሔርን ነገር ያሳያል፣ ያበረታል፣ ያጠነክራል የምትሉትን ሸር ማድረግ ነው። በቃ መከፋፈል ማለት ነው። መከፋፈል፣ ለሌሎች ማሳየት፣ ለሌሎች መመስከር። ምን ይመስልሃል? ይህንን አንብበው። ምን ይመስልሃል? ምን ይመስልሻል? ይህንን አንብቢው። ምን ይመስልሻል? ይህን ቪዲዮ እየው፣ ይህን ጥናት ተመልከችው። እንዴት ነው? በቃ ያ ማለት የወንጌል ስራ መስራት ማለት ነው። የወንጌል ስራ መስራት ነው። ስለዚህ በዚህ ጉዳይ ሁላችሁም እንደምትሳተፉ አሁን እየተሳተፋችሁ እንዳላችሁ በጣም ደስ የሚል ነው። ጌታ ይባርካችሁ፣ አብዝቶ አብዝቶ ይባርካችሁ። ደግሞም እሱ ይረዳናል፣ ይባርከናል። ገና ሰሞኑን ስለ ጥናት ባለፈው ስለ አሜሪካ፣ የፈረንሳይ፣ የእንግሊዝ፣ የምዕራባዊ ፈላስፋዎችን በተመለከተ የእግዚአብሔር ቃል አይቃረንም በሚል በብዙ ክፍል ጥናት አድርጌያለሁ። ተመልሼ ደግሞ ገባበታለሁ ጌታ ቢፈቅድ። ከዛም ደግሞ የእስላሞች ቅዠተ እስልምና በሚል ያዘጋጀሁትን ያው ሰሞኑን እያያችሁት ነው። በጣም ደስ የሚል ነው። ምክንያቱም እነሱን ያጋልጣል። ለሌሎች ለእስላሞች ሸር አድርጉ። ያ ደግሞ ምንድን ነው? ይኸው እንደዚህ አድርገው ነው የሚያታልላችሁ። መሐመድም እንደዚህ ነው የሚያታልለው፣ ልጆቹም እንደዚህ ናቸው። ይኸው መጽሐፉ እንዲህ ይላል፣ እነሱ ደግሞ እንደዚህ ያስተምሯችኋል። እና እንዴት ነው የምታምኑት? ኧረ ልብ በሉ፣ ወደ ጥፋት አትዱ፣ ወደ ዘላለም እሳት አትዱ በማለት መምከር ትችላላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ ከዛ ወጣ በማለት አንድ ቦታ ጥናት እናደርጋለን። ዛሬ የምናደርገው ጥናት ስለ አሳማ ነው። አሳማ ወይም ሪያ በመጽሐፍ ቅዱስ አሳማዎች ወይም ሪያዎች ተጠቅሰዋል። ስለ አሳማ ምንድን ነው እግዚአብሔር የሚናገረው? እግዚአብሔር በመጽሐፍ ቅዱስ ውስጥ ስለ እባብ ይናገራል፣ ስለ አሳማ ይናገራል፣ ስለ ሽኮኮ ይናገራል። በእንስሳቶች ምሳሌ ነው እግዚአብሔር የሚያስተምረን። እና ምንድን ነው አሳማ? ሪያዎች፣ እንቁዎቻችሁን በሪያዎች ፊት አትጣሉ። ምን ማለት ነው? እንቁዎቻችሁን በሪያዎች ፊት አትጣሉ። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን፣ ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ፣ ስለ እርዳታ፣ ስለ ጥበቃ እናመሰግንሃለን። አሁን ደግሞ ለመንፈሳችን የሚያስፈልገንን ማዕድ ልትሰጠን ስላለህና እግዚአብሔር ሆይ በዚህም ደግሞ ልትባርከን ስላለህ እናመሰግንሃለን። መንፈሳዊ ዓይኖቻችን ከፍተህ ጥበብን፣ ማስተዋልን፣ እውቀትን እግዚአብሔር ሆይ በልባችን ውስጥ እንድታኖርልን
ያንተን የክብርህን ኃይል እንድናይ እንድትረዳን በኢየሱስ ስም ጸልያለሁ። ክብር በሰማይና በምድር ላንተ ይሁን በጌታ በኢየሱስ ስም አሜን። አሜን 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 አሜን። ሃ ኢየሱስ ጌታ ነው። ሸነጥ ያረጋቸዋል። ሸነጥ ያረጋናል አይደል? ክርስቲያኖች እኮ እንደዛ ነው የሚያረጋን። ያ የጌታ ፍቅር፣ የጌታ የኢየሱስ ክርስቶስ ፍቅር ይሸንጠናል። የወደደን ኃያል ገናና ብርቱ በሰማይ ሰማያት ከፍሎ የሚኖር አምላክ ሆኖ ሳለ ለኛን ፈልጎ የጠፉትን በጎች ምናምንቴዎች እኛን ፈልጎ ወደ ምድር የመጣ የእግዚአብሔር ልጅ ኢየሱስ ነው። ስለዚህ የሱን ነገር ስናስብ፣ የሱን ሥራ ስናስብ በደስታ እንፈነድቃለን። ይሸንጠናል። እግዚአብሔር የተመሰገነ ይሁን። ቅድም እንዳልኩት በዛሬ ስለ ሪያዎች ነው የምንማረው። ሪያዎች አሳማዎች፣ በተለይም በምዕራቡ ዓለም በኢትዮጵያ አሳማ አይበላም። በምዕራቡ ዓለም በፒሳው በምኑ በምኑ በሁሉ ነገር ነው ቤከን ተሰርቶ ሁሉ ነገር። እንዲያውም ምርጥ ምግብ ነው እነሱ የሚበሉት፣ በጣም ምርጥ ነው። እኔ ሞክሬው ነበር እንደመጣው ሞከርኩትና አይ እንትን አላለኝም። ለምንድነ ያደግንበት ራሱ ነው። ምክንያቱም ከመጽሐፍ ቅዱስ ስማር ምንም እንዳይደላ አየሁት። ስማር ማለት ነው መጽሐፍ ቅዱስ ያስተምረኝ ምንም እንዳይደለ። እግዚአብሔር ለምሳሌ ነው ያንንን አሳማ አትብሉ፣ የአሳማ ስጋ አትብሉ፣ የሪያ ስጋ፣ የሪያ ደም ሪያ እያለ እግዚአብሔር ያስተምራል። በብሉይ ኪዳን እንደዛ ያስተምራል። እና ይህ ምንድን ነው? ለምንድን ነው እግዚአብሔር እንደዛ የሚያስተምረው? አሁን በእነዛን ልክ ይሄን አድርጉ፣ ይሄን እንደዚህ ታጠቡ፣ እንደዚህ እንትን በሉ የሚለውን የሥርዓቱን እንፈጽመዋለን? ደም መሥዋዕት አቅርቡ፣ እንደዚህ አድርጉ? የለም፣ ተፈጽሟል። አትንካ አትብላ በሚል አይደለም ይላል ሐዋርያ ጳውሎስ። እና በአንድ ወቅት ጴጥሮስ ራሱ የተፈተነበት ነው። እግዚአብሔር አምላካችን ጴጥሮስን ፈተነው። ምንድን ነው የፈተነው? አሪያው አሳማውን፣ ሌላው የተለያየ እንስሳው ያለበትን አራት እግር ያለበትን በመጽሐፍ ቅዱስ አይበሉም ያላቸውን እነዛን አይነቶች ጠቅሎ እግዚአብሔር በሸማ ሸማ ማለት ምንድን ነው? ነጭ ጨርቅ ነው። ለምሳሌ ቄሶች ራሳቸው በኢትዮጵያ ያሉት ነጭ እንትን የሚለብሱት ያ የድሮውን እንትን ለማለት ነው። ጌታ ሲጠመጠምለት ለነቢዩ ዮሳዴቅ የዘሩባቤልን እንትን ስንል ነቢዩ እንትንም ካህኑ ተጠምጥሞለት የነበረው እግዚአብሔር ጥምጣም ያደረገለት ነጭ እንትን ነው። እና ምንድን ነው? ነጭ ልብስ በነጭ ሸማ ተጠቅለው ወረዱ። እና ብላ አለው እግዚአብሔር። ኦ እኔ አልበላም፣ እኔ እኮ አይሁድ ነኝ። እግዚአብሔር እኔ እኮ አይሁድ ነኝ፣ ከሕፃንነቴ ጀምሮ በልቼ አላውቅም። አረ ብላ፣ አረ አልበላም፣ አልበላም ብላ ነው የምልህ። ሶስት ጊዜ እናነበዋለን። እንዲያውም ብናነበው ደስ ይለኝ። ተርሞም ሊበላ ወደደ። ሐዋርያት ሥራ 10 ቁጥር 10 ጀምሮ የሐዋርያት ሥራ ከቁጥር 10 ጀምሮ ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉ ተመልሶ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዛም አራት እግር ያላቸው ሁሉ አራትም አራዊትም በምድርም የሚንቀሳቀሱ የሰማይ ወፎች ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳችም ርኩስ የሚያስጸይፍም ከቶ በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። አታርክስ አለው። ይህም ሦስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ሦስት ጊዜ እግዚአብሔር ለመነው። ብላ አለው። አልበላም እንዴ? አሳማ ነው እንዴ እግዚአብሔር እኔ የምበላ? እኔ አልበላም
አረ ብላ አልበላም እንዴ? ርቦታል እኮ በጣም ተርቧል። እግዚአብሔር እነዚህን ምሳሌ አድርጎ ነው ምነዚህ ቆሻሻ የነበሩት ምን ያሉት ምን ሆነዋል? በነጭ ልብስ ተጠቅለዋል። በነጭ ጨርቅ፣ እጹብ ድንቅ በሆነ ነጭ ጨርቅ ተጠቅለዋል፣ ተይዘዋል። በነጭ ልብስ ውስጥ ነው ያሉት እነዚህ አራት እግር ያላቸው የሚያጸይፉ መመጽሐፍ ቅዱስ አትብሉ የተባሉት እነዚህ ሁሉ መጡለት። አረ እኔ አልበላም ብላ አልበላም፣ እኔ ቀድሸዋለሁ። የራስ ጉዳይ ብትቀድሰውም እኔ አልበላም፣ እኔ አይሁድ ነኝ። አይሁዶች ለዚህማ በቃ ሞት ነው ሞት ነው ሞት ነው እንደዚህ አይነት ነገር በቃ። እና እግዚአብሔር ሶስት ጊዜ ሞከረው፣ ሶስት ጊዜ አሸነፈ። ጴጥሮስ ሶስት ጊዜም ቢያለና አሸነፈ። ይህም ሶስት ጊዜ ሆነ፣ ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የተባለው ሰዎች የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁት ነበር። ጴጥሮስም ስለ ራእዩ ሲያወጣና ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኪያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበት ምክንያት ምንድን ነው አለ። ምክንያቱን ለማወቅ ፈለገ። እንዴ እነዚህ ነው ብሎ እንደዚህ አራት እንትን እግዚአብሔር ያሳየኝ እነዛ ቆሻሻ እንስሳ አሕዛቡን ነው እንዴ? አሕዛቦችን ነው? ምን ፈልጋችሁ ነው የመጣችሁ? እኔ እኮ አይሁድ ነኝ። ምን አላችሁ ከእኔ ጋር? ምክንያቱም ሐዋርያት ብዙውን ጊዜ የሚያገለግሉት ማንን ነው? አይሁድን ነው። ጳውሎስ ነው ወደ አሕዛብ እንዴ? እኔ እንዲያውም የአሕዛብ እንትን ነኝ ብሎ ወደ አሕዛብ ሄደ። አሕዛብንም ሲፈውስ አዩ። እግዚአብሔር እንግዲህ ሁሉን ነው የሚፈውስ ብለው እንትን አሉ። ስለዚህ ምን ፈልጋችሁ ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርንም የሚፈራ አይሁድም በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣህ ዘንድ ከአንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። ቅዱስ መልአክ ነገረው። ምን ብሎ አለው? ጴጥሮስን እልክልሃለሁ፣ መጥቶ ደግሞ ቃሉን ገልጾ ያስተምርሃል፣ አንተም ቤተሰቦችህም በቃሌ ታምናላችሁ ብሎ ለቆርኔሌዎስ። ቆርኔሌዎስ እንትን አይደለም፣ አሕዛብ ነው፣ አይሁድ አይደለም። ከዛ በኋላ ጴጥሮስ ዓይኑ ተገለጠ። ኦ ለካስ እግዚአብሔር አሕዛብንም ምን ብሏቸዋል? ተመልክቷቸዋል፣ አስቧቸዋል። ለካስ እግዚአብሔር እጆን ለእስራኤል ብቻ ሳይሆን ኢየሱስ የሞተው ለካ ለአሕዛብ ሁሉ ነው፣ ለካ አሕዛብን ሁሉ አስቧል ብሎ እምነቱን እዚህ በኋላ ጴጥሮስ ተለወጠ። ምክንያቱም እነዚህ እርያዎች ናቸው። አሕዛብ የእርያ ምሳሌዎች። ምክንያቱም ከእስራኤል ተለይተው የማን ፈረስ ሆነው ነው የሚኖሩ? የሰይጣን ፈረስ። ኢትዮጵያዊው፣ እስራኤላ፣ ባቢሎናዊው፣ ግብፃዊው፣ ቻይናዊው፣ ራሻዊው፣ ዓለም በሙሉ ከእስራኤል ውጭ የነበረው ሁሉ ማን ነው የሚጋልበው? ሰይጣን ብቻ። የሰይጣን ፈረስ ሆኖ ወደ ጥልቅ ባህር እየሄደ ሰይጣንን ይዞ ለዘመናት ሲገዛ ኖረ። አሁን ኢየሱስ መጣልንና አስገባን ወደ እስራኤል። ኢየሱስ መጣልንና ነጭ ልብስ ሆኖ እኛንን ቀይሮ ከሰይጣን ግዛት ነፃ አውጥቶ ወደ እግዚአብሔር ግዛት አመጣን። ኢየሱስ እሪ በሉ ብትፈልጉ፣ እሪ ነው የሚያሰኘው። ኢየሱስ መጣና የጥሉን ግድግዳ ሰበረና አስገባን። ምኖችን? እሪያዎችን። ምን የአጋንንት ፈረስ ማለት ነው። ሪያ ማለት የአጋንንት ፈረሶች፣ የአጋንንት ፈረሶች፣ የሰይጣን ፈረሶች።
የርኩስ መንፈስ ማደሪያዎች መናሃሪያዎች የርኩስ መንፈስ መናገሻዎች በቃ ሰይጣን እንደፈለገው የሚጠቀምብን ነበር ኢየሱስ ከዛ ወጣን እግዚአብሔር የተመሰገነ ይሁን እና ምንድነው ምሳሌ አድርጎ እግዚአብሔር ምሳሌ አድርጎ እንሰሶችን ይጠቀምባቸዋል አራት እግር ያላቸው አራት ዓለምን ነው የሚወክል የረከሱ በዓለም ላይ ያሉ አራት እግር ያላቸው በአራቱ ማቅጣጫ ይላል በዓለም ዙሪያ ያሉ አራት እግር ያላቸው ቆሻሾች እነዚህን አልበላ ማለሱ ግን እግዚአብሔር ቀድሻቸዋለሁ አሁን ቀድሻቸዋለሁ አሳያለሁ አለ ወደ ቆርኔሌዎስ ሄዶ አይሁዱ አህዛብን እንዲያገለግል አደረገ ቅዱስ ይነግራቸው መንፈስ ቅዱስ ተሞላባቸውና ተመልከት እኔ በቃ የጥሉን ግድግዳ ሰብሬዋለሁ በልጄ በኢየሱስ በቃ አለ ኢየሱስ የተመሰገ ጌታ እግዚአብሔር የተመሰገነ ይሁን እና ሪያዎች እንደዛ ናቸው ሪያዎች ኛ ከሪያ ነው የሰይጣን ፈረሶች ሰይጣን የሚጋልባቸው ሰይጣን እንደፈለገው በቃ ለሰይጣን የተሰጡ ሪያዎች የሪያ ምሳሌዎች ናቸው እኛ ከሪያነት ነው ወደ በግነት በኢየሱስ በጎች የጥሩ ምሳሌዎች ናቸው ኢትዮጵያውያን ምንድነው የቁራ መላእክተኛ ይባላል የቁራ መላእክተኛ ለምንድነው መጽሐፍ ቅዱስ እግዚአብሔር ቁራ አይበላም ሁለተኛ ደግሞ ኖህ በላከው ጊዜ ኖህ አውቆ እግዚአብሔር ምሳሌ አርጎ እኮ ነው የሚሰጠው ኖህ በላከው ጊዜ አልመለስም እኔ ሄድና መልእክት አድርሰና ምድርን ደርቃለች ወይ ዙረናሲ አልመጣም በቃ በዛው ሄዶ ቀረ በዛው ሄዶ የተላከበትን ረስቶ ስለዚህ አባቶቻችን የቁራ መላእክተኛ አማርኛ ትፈተናላችሁ አይደል የቁራ መላእክተኛ ምንድነው ያልተረዱት ነገር አለ ምን ግዜም ከዛ በኋላሳ ቁራ ተልኩ አውቅም ኤልያስን ማን ነው የሚያበላው የነበር ስጋውን ወስዶ በስጋ ያማረ ስጋ በዋሻ ውስጥ የሚመግበው የነበረ ማን ነው እግዚአብሔር ለማን ነው በማን አድርጎ ነው የሚሰጠው በቁራ ነው ለምን በሌላ በርግብ በምናምን ለምን አላከም ምሳሌ ነው የሚያስተምረን ቆሻሻ የነበረው ታዛሽ ይሆን እንቢ ያለ ማይረባ የነበረው ከዛ ግን ለእግዚአብሔር አገልጋይ ባሪያ እንደሚሆን ምሳሌ ነው እና የድሮውን ይዘው ነው ቁራ ጥሩ መልእክተኛም ይሆናል የቁራ መልእክተኛ እግዚአብሔር ኤልያስን ሄደህ መግበው በድርቅ ነው እንዲያውም እኮ ድርቅ በነበረበት ጊዜ ሰው የሚበላው የሚጠጣው በጠፋበት ጊዜ እንስሳው ሁሉ ባለቀበት ጊዜ በዛን ወቅት ነው እግዚአብሔር በቁራ ምግብን ለኤልያስ ይሰድለት የነበረው ጥሩ መላእክተኛ ሆነ ማለት ነው የቁራ መላእክተኛ እኛ እንደገባን አሁን እንዲያውም ጥሩ መላእክተኛ ነው ግን የድሮውን ይዘው ነው ያባቶቻችን የድሮ የመጀመሪያውን ይዘው ነው የድሮ በኖህ እንደዛ ስላረገ ኋላ ተመለሰ ቁራው እንደገና የክብር ቃ ሆነ እግዚአብሔር የተመሰገነ ወል ወደ እንትኑ እንሂድና ዛሬ ወደ ሪያ ወይም ደግሞ እንቆቻችሁን በሪያዎች ፊት አታድርጉ ውሾች ውሻ አይበላም ውሻ ወደ ትፋቱ ይመለሳል ይሄ ምንድነው የተፋው ወደ ረከሰው ነገር ወደ ድሮው ነገር ተመልሶ ይሄዳል ወደ ድሮው ጥሎት ወደ ሄደው ዛ ተፍቶት ጥሎት የሄደውን ነገር ተመልሶ ሄዶ እንትን ይለዋል ክርስቲያን እንደዛ እንዲሆን አይገባም አንዴ የጣለውን ነገር የተወውን ነገር የረከሰውን ነገር ትልቶት እየሸሸ ወደ ቅድስና ነው የሚቀርበው ውሻ እንደዛ አርጎ ምሳሌ እግዚአብሔር አቀረበው ሪያ ደግሞ ታጥቦ ወደ ጭቃ ነው ታጥቦ ነጥቻለው ዎ ታጥቦ ንጭው ከሆነ በኋላ ሩጦ ምንከባለለው የት ነው ጭቃ ነው ታጥቦ ጭቃ ይላሉ እንደዛ ምሳሌ ነው ይሄ ስለዚህ እግዚአብሔር ውሻ እንደዛ መጥፎ ነው ግደሉ አባሩ ማለቱ ሳይሆን ምሳሌ አድርጎ ሲጠቀምባቸው ነው እግዚአብሔር የተመሰገነ በማቴዎስ ላይ ያለውን አነባለሁ 6 7 6 ላይ
በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ። ክቡር የሆነውን ቅዱስ የሆነውን በእናንተ ውስጥ ያለውን እምነታችሁን ሕይወታችሁን ክርስቶስን የከበረውን መንፈስ በለውሾች አትስጡ። ውሾችን ውሻ ባሪ ያላቸውን ሰዎች ተመልከቱ። ወደ ትፋታቸው የሚመለሱትን ወደ እነሱ ተመልከቷቸው። እንደዛ አይነቶች የከበረውን ነገር አታጋልጡ። ምስጢር ነው፣ ለእናንተ ነው። ሰው ብዙ ክርስቲያኖች እኔ ራሴ ተምሬበታለሁ። በማይረባ መንገድ ከአሕዛብ ጋር እንገናኛል። በማይረባ መንገድ ተልካሻ በሆኑ በፍጹም የምንገናኝበት መንገድ አለን እንጂ አላግባቡ ሕይወታችንን የሚያቆስል ነፍሳችን የሚያቆስል ውስጣችን የሚያቆስል እግዚአብሔርን የሚያረክስ ነገር ከነሱ